አንድ ሰው ጮሆ ቅባት ይበልስቲ ዛሬ ስለ ቅባት ነው የምናገር ሁሉ ጊዜ እንደምናገር እንዲላለው ቅባት ማለት የእግዚአብሔር ቅባት ማለት የእግዚአብሔር መንፈስ መገለጫ ወይም ራሱ የእግዚአብሔር መንፈስ ማለት ቅባት ብዬ በመጠራባቸው ቦታዎች በጠቅላላ የእግዚአብሔር ቅባት ማለት የእግዚአብሔር መንፈስ ማለት ቅባት ስላችሁ ከሆነ ቦታ የሚመጣ ዘይት ወይም ደግሞ የሆነ ፍላክ ላይ የምናረገው ዘይት ካሰባችሁ በጣም ሩቅናችሁ ወይም እንደሌሎች ሃይማኖቶች ናችሁ ያለሁት ቅባት ስም በመጀመሪያ ሱፐርናቹራል ተፈጥሮ በላይ የሆነ መለኮታዊ የሆነውን የእግዚአብሔር ኃይል እየተናገረ ቅባት ስም የእግዚአብሔር መንፈስ እያልኩ ነው። ቅባት ስም የእግዚአብሔር ኃይል መገለጫ መንገድ እያልኩ ነው። ቅባት ማለት መንፈስ ቅዱስ ማለት ነው። በል ሁለተኛ ደግሞ ፈውስ መቀበያ ማርቆስ ምዕራፍ 6 ቁጥር 13 ላይ እንደዚህ ይላል። ማርቆስ ምዕራፍ 6 ቁጥር 13 ላይ ድውዮችንም ዘይት እየቀቡ ፈወሱአቸው። እኛ ያልነው ጨርቅ ስሙኝ፣ ጨርቅ ይፈውሳል አላልን? በጨርቁ ላይ የሚጠራው የእግዚአብሔር ቅባት ሰው ይፈውሳል ነው ያልነው። ውሃ ይፈውሳል አላልን? ውሃው ላይ የሚጠራው የእግዚአብሔር ቅባት ይፈውሳል ያ ጨው ይፈውሳል አላል? ጨው ላይ የሚመጣው የእግዚአብሔር ቅባት መራራ ነገርን ከቤት ያጠፋል ያ ይሄ የእግዚአብሔር ቃል። እግዚአብሔር በጨው ሲሰራ አይተናል። ያንድ ሰው ሳይሆን የምድር የኢያሪኮ ከተማ ነች። ኢያሪኮ ከተማ ነው እንደው ካንዳንድ ከኢትዮጵያ ካሉ ከተማዎች ሰፊ ከተማ ነች። ደጃ ይቻታል ኢያሪኮ ከተማ። ኢያሪኮ ከተማ ህዝብ አላት ሰው አላት። ግን የሚገርመው ነገር በቃ ምድሪቱ መልካም፣ ውሃው ግን መራራ ነች። በቃ ውሃው አይመችም ነበር። ያንድ ሰው ቤት ሳይሆን የምድር ችግር የተፈታው በጨው ነው። ጨው አይደለም የፈወሰው፣ የእግዚአብሔር መንፈስ ዳይሬክት አድርጎት ነቢዩ ኤልሳ የእግዚአብሔርን ቅባት ጨው ላይ ጠርቶ ነበርና ውሃው ላይ በእንስራ ጣለው። ከዛን ቀን ጀምሮ እስከ ዛሬ ድረስ እኔ የኢያሪኮን ውሃ ጠጣሁት፣ መራራ አይደለም። አሜን በሉ። እግዚአብሔር አምላክ በብሉይ ኪዳን ዘመን በዘይት ብዙ ነገሮችን አድርጓል። ዘይት የእግዚአብሔር መንፈስ ምሳሌ ሆኖ ዘይት በእግዚአብሔር ምሳሌ በእግዚአብሔር መንፈስ ምሳሌ ተደርጎ እግዚአብሔር ህዝቦች መካከል ብዙ ነገር ሲደረግ ሲያደርግ እናያል። ለምሳሌ እስራኤል ውስጥ ያለ ንጉሥ ሁሉ የሚሾመው በዘይት ተፈሰሰበት። የሚገርመው ነገር ዳዊት አይንጋዴ የምትባል ሸለቆ አለ። አይንጋዴ ሸለቆ ትዝላችሁ እንደሆነ መጽሐፍ ቅዱስ የምታነቡ ሰዎች ወይም የምታውቁ ሰዎች አይንጋዴ ሳኦ ዳዊትን ባሳደደው ጊዜ የተደበቀበት ዋሻ ሸለቆ አይንጋዴ ሸለቆ። ዳዊት ግን ከአይንጋዴ ሸለቆ ሲወጣ ይዘው ቀቡት ይላል። ይቀቡት ግን በምን የወይራ ዘይት አንዳንድ ቦታ ለምግብነት ይጠቀሙበት ይሆናል፣ ግን ሞስት ኦፍ ብዙ ጊዜ ግን ለምግብነት እንደሚጠቀሙበት ነገር አለ። እግዚአብሔር አምላክ ለመንፈስ ዓለም የሚለይ ቁስ አርጎታል። ለመንፈሳዊ ዓለምና አሰራር የሚለይ ቁስ አርጎታል፣ ወይም የሚለይ አንድ ነገር አድርጎታል። እግዚአብሔር አምላክ በብሉይ ኪዳን ዘመን በዘይት ብዙ ነገሮችን አድርጓል። ዘይት የእግዚአብሔር መንፈስ ምሳሌ ሆነ። ዘይት በእግዚአብሔር ምሳሌ በእግዚአብሔር መንፈስ ምሳሌ ተደርጎ እግዚአብሔር ህዝቦች መካከል ብዙ ነገር ሲደረግ ሲያደርግ እናያለን። ሶስት ጊዜ ቀብተውታል ዳዊት። ከዛስ በጽዮን ላይ ንጉሥ እንዲሆን ቀብተውታል። ከዛስ በእስራኤል ሁሉ ላይ ንጉሥ እንዲሆን እንደገና ደግሞ ዘይት አፍሶ ቀብቶ የኦርዲኔሽን ወይም የሹመት ምሳሌ ሹመት መንፈሳዊ ዓለም ላይ ያለ ሹመት። ይኸውም ነቢይነት ሊሆን ይችላል፣ ወንጌላዊነት ሊሆን ይችላል፣ ፓስተርነት ሊሆን ይችላል፣ ንግስና ሊሆን ይችላል። በመንፈስ ዓለም ዘይት አፍስሶ የተጸለየለት ሰው ሹመቱ ሰማይ ራይት ያደርግለታል። ሳውልን እግዚአብሔር ሲያገኘው በሳሙኤል አማካኝነት ለንግስና በእስራኤል ሁሉ ላይ ንጉስ እንድትሆን ቀባው አለውና ዘይት በላዩ ላይ አፈሰሰ፣ ንግስናው ጸና። ከዛ በኋላ ሳውልን ብታዩ ማንም የሚጠሉት እያሉ ይሄ እንዴት ንጉስ ይሆናል ብለው እያሉ፣ እሱ ግን እስራኤልን ሲመራ ነበረ። ለምን? እላዩ ላይ አፈሰሰው ነበር። ለዚህ ነው እግዚአብሔር ቃል የሚናገረው ታመኑ ይላል። ታመኑ። አየህ፣ መታመንህ በእግዚአብሔር ኃይል ላይ መሆን አለበት። እርግጠኛ ትሆናለህ። ያን ለምን ያለህበት ቦታ ሳይመች በምኞት እንድትቀራ አይፈልግም እግዚአብሔር። የገባ አሁን እንኳን የነገርኳችሁ እውነት የገባችሁ ሰዎች ያው እግዚአብሔር ምስክር ቁልፉ እጃችሁ ላይ መጥቷል። የምትገባበት መንገድ ገብቷል።
ትመጣና አባይ ትላለህ። እግዚአብሔር ለምትፈልገው ነገር ይቀባሃል። እግዚአብሔር እንደዚህ አለው ዳዊት አለው፣ በምድር ላይ ካሉ ታላላቅ ስሞች ተርታ ስምህን አደርጋለሁ አለው። የማንን? ያንተ። ዳዊት እግዚአብሔር አምላክ ሲናገረው ያኔ ማን ነበር ካልከኝ ዳዊት እረኛ ነበር። እግዚአብሔር አምላክ ታዋቂ የሚያደርገው ቅባት ሲያመጣ ዳዊት ዙፋን ላይ ተቀምጦ አገኘ። አየ ዝም ብለህ የምትገባበት አይደለም፣ እግዚአብሔር አንስቶ የሚያስገባ ነው። አንዳንድ ሰው እሰራለሁ በዚህ ገባ አሁንም ግን ያው ነኝ ያው ነው የምትሆነው። ታዲያ እኔ ግን ዛሬ ለአንድ ሰው ቅባት እናገራለሁ። ግድ የለም አንድ ሰው እንደዚህ ተሻግሮ ሲያልፍ አየው፣ ወደ ሆነ ሹመት ስትገባ አየው፣ ወደ ሆነ ክብር ስታልፍ አየው። እግዚአብሔር ስምህን በምድር ላይ ከፍ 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 አንድ ሰው ጮሆ ቅባት ይበል እስቲ። ዛሬ ስለ ቅባት ነው የምናገረው። እስኪ አንድ ሰው ጮሆ ቅባት ይበል። ቁጭ በሉ። ሁል ጊዜ እንደምናገር እንዲላለው ቅባት ማለት የእግዚአብሔር ቅባት ማለት የእግዚአብሔር መንፈስ መገለጫ ወይም ራሱ የእግዚአብሔር መንፈስ ማለት ነው። እኔ ቅባት ብዬ በመጠራባቸው ቦታዎች በጠቅላላ የእግዚአብሔር ቅባት ማለቴ የእግዚአብሔር መንፈስ ማለቴ ነው። ቅባት ስላችሁ ከሆነ ቦታ የሚመጣ ዘይት ወይም ደግሞ የሆነ ፊትላችን ላይ የምናረገውን ዘይት ካሰባችሁ በጣም ሩቅ ናችሁ፣ ወይም እንደሌሎቹ ሃይማኖተኞች ናችሁ፣ ወይም ደግሞ ነገ ሌላ ስም ለማውጣት የተዘጋጃችሁ ናችሁ። ቅባት ስል በመጀመሪያ ሱፐርናቹራል ነው። ከተፈጥሮ በላይ የሆነ መለኮታዊ የሆነውን የእግዚአብሔርን ኃይል እየተናገርኩ ነው። ቅባት ስል የእግዚአብሔር መንፈስ እያልኩ ነው። ቅባት ስል የእግዚአብሔር ኃይል መገለጫ መንገድ እያልኩ ነው። እግዚአብሔር አምላክ በዘመን መካከል ከፍጥረት ጀምሮ እስካሁኗ ደቂቃና ሰዓት ድረስ የእግዚአብሔር ቅባት መገለጫዎች ብዙ ናቸው። እስቲ አንድ ሰው አጠገቡ ያለው ቅባት ማለት መንፈስ ቅዱስ ማለት ነው ይበል። ቅባት ማለት መንፈስ ቅዱስ ማለት ነው በል። አሜን። እግዚአብሔር አምላክ የተባረከ ይሁን። መንፈስ ቅዱስ ደግሞ ዲሞንስትሬት የሚደረግበት ወይም የሚገለጥባቸው መንገዶች በጣም ብዙ ናቸው። መንፈስ ቅዱስ በዚህ አይገለጥም ወይም ይሄኛውና ያኛው ነገር እንደዚህ ስለሆነ ብሎ ማብራሪያ መስጠት ራሱ በእግዚአብሔር አሰራር ወይም በእግዚአብሔር አደራረግ ውስጥ ገብቶ የማያውቁትን ነገር እንደመናገር ነው። መንፈስ ዓለም ላይ የእግዚአብሔር ቅባት መገለጫዎች ብዙ ናቸው። መቼም የሚገባን እኛ ብዙ የመጣንበት ከዛ ከጨለመው ዓለም በቤተሰቦቻችንም በተለያየ መንገድ የገባንበት ስላለ ከዛ በጀምር ሰው ቶሎ ይገባዋል። ምሳሌው ባያስፈልግም እኔ እንዲህ ብዬ ልናገር፣ የጨለማ መንፈስ አለ፣ የብርሃን መንፈስ አለ። የጨለማው መንፈስ ዝም ብሎ የሚገለጥ አይደለም። የጨለማውም እንኳን የብርሃኑ የጨለማውም መገለጫ ወይም መገናኛ መንገድ ይፈልጋል። ለምሳሌ የጨለማው መንፈስ የሚገለጥባቸው ወይም የሚያደርጉባቸው አንደኛው መንገድ ለምሳሌ አንቺን ወይ አፍሽን እዚህ ጋር ለማምጣት ወይ ንግድሽን ለመዝጋት የጨለመው መንፈስ መገለጫ ይፈልጋል። ስለዚህ ያ የጨለመውን መንፈስ የሚገልጠው ሰውዬ ያንቺን ስም፣ ያንቺን ልብስ፣ ያንቺ የሥራ ውጤት ወይ ያንቺ የነካሹ ገንዘብ እፈልጋለሁ ይላል። እሱ ስታመጭልኝ እላዩ ላይ አጋንንታዊ የሆነ ነገር ጠርቶ የሚፈልገውን ያንን እርኩስ መንፈስ በመጣበት ነገር ላይ ያኖረዋል። ያ ሰው ወይም ያቺ ሴት ከዛ ሰዓት ጀምሮ በዚህ አጋንንታዊ አሰራር አታክ ትደረጋለች። ይሄ ከእግዚአብሔር ቃል ወይም ደግሞ እግዚአብሔር ሲሰራበት ከነበረው ነገር የተወረሰ ወይም የተኮረጀ ነው። ሰይጣን ራሱ የለውም፣ እየኮረጀ ነው የሚሰራው። አሜን አላላችሁ? ስለዚህ ዘንድ አሁንም በዚህ ዘመንም ፖይንት ኦፍ ኮኔክሽን ይፈልጋል። መንፈሳዊ ነገር መገናኛ መንገድ ይፈልጋል። እኔ እያረኩ ያለሁት መንፈስ ዓለም ያየሁትን ከእግዚአብሔር ቃል የተማርኩትን እውነት ነው። አንዳንዶች ደግሞ ምንድነው ጨርቅ? ምንድነው ጨርቅ?
ጨርቅ ይላሉ አንዳንዴ ዘይት አንዳንዴ ጨው አንዳንዴ እንደዚህ ይሄ በነገራችን ላይ ኢሊትሬሲ ወይም ደግሞ ያልተማረ መንፈስ ዓለም ላይ ዕውቀት የሌለው ሰው ንግግር ነው መጀመሪያ መታወቅ አለበት ስፒሪቹዋል ዓለም ላይ መንፈሳዊ ዓለም ላይ ዲሞንስትሬት የሚደረግበት የመንፈስ ዓለም አሰራር ወደ አንተ እንዲደርስ ወደ አንቺ እንዲደርስ ማድረጊያ ብዙ መንገድ ነው ያለው አንድ አይደለም አሜን አላላችሁ ክብር ለኢየሱስ ይሁን አሜን ዛሬ እኔ ስለ ዘይት እናገራለሁ አንዳንድ ቦታ ምናልባት የምትገለገው የተገለገላችሁበት ቦታ ዘይቱ በምን መልኩ ነው እንዴት ነው የሚሰራው ቢብሊካል የሆነ ሪፈረንስ ንገረኝ መጽሐፍ ቅዱሳዊ የሆነ ማስረጃ ስትሉ ወይ ሰምታችኋል ወይ አልሰማችሁ እኔ ግን ሰው እንዳይሰናከል ከዚህ በኋላ በዚህ መልእክት የሚሰሙ ሁሉ አሁን በማረጋው ነገር መጠቀም እንዲችሉ ስለዚህ እውነት ሰማ ያለውን ሐሳብ ከእግዚአብሔር ቃል አሁን እናገራለሁ ከዛ ሄዳችሁ እናንተ ራሳችሁ ለነሱ አስተማሪ ትሆናላችሁ አሜን አንድ ሰው አሜን አላለ አሜን አሜን ከፈለክ አንተ የለበስከውን ሹራብ ፖይንት ኦፍ ኮኔክሽን ማድረግ ይችላል የመገናኛ አንተና መንፈስ ቅዱስ የምትገናኝበት መንገድ ማድረግ ይችላል የለበስከውን ሹራብ ወይ የለበሽውን ልብስ እሱ ላይ የእግዚአብሔርን መንፈስ ጠርቼ ለብሰሽ ሁልጊዜ በቪክትሪ በድል እንድትመላለሽ ማድረግ ይቻላል ያኛው የሰራውን ዛሬ ደግሞ አሁን ገና ስጠራ ባፉ እየተደፋ ይወጣል ያኛውን የተገናኘውን እናስወጣለን በዚህኛው ደግሞ ከፍና አረጋቸዋል ሚስጥሩ ሄኖ አንድ ሰው አሜን አላለም you are blessed ተቀበሉ በኢየሱስ ስም ተቀበሉ አንድ ሰው ጮሆ አሜን ይበል እስኪ አንድ ሰው አሜን ይበል አረ የሚያምን ሰው አሜን ይበል አየ እግዚአብሔር ሙሴ አንድ ነገር አድርጎ ፈርዖንን እንዲያሳምን ፈልጓልና በፖይንት ኦፍ ኮኔክሽን በትርን ይዘህ ሄዳለው ጣለዋለው he turned to snake ወደ እባብነት ተቀየረ something የሆነ እጅ ላይ ያለውን ነገር ማናቡ ራሺ ካፖራዲያም እግዚአብሔር አምላክ የሆነ አንተ የምትባረክበት መንገድ ሊያርገው ይችላል አንድ ሰው አሜን አላለማ የሚያምን ሰው አሜን ይበል ኤልያስ የለበሰው መጎናጸፊያ ወይ ማንተን ማንኛውም በእስራኤል ያለ ራባይ በአካልም እጃይቻለሁ የሚለብሰው ነገር ነው እኔም ይዤው መጥቻለሁ ከጨርቁ አይደለም የሚጠራበት የእግዚአብሔር ቅባት ነው ስራ የሚሰራው አሁን ያንተ ልብስ ወይም ያንቺ ልብስ እዚ ቅባቱ ከመጠራቱ በፊትና ከመጠራቱ በኋላ ያለው ነገር ሊለይ ይችላል እንዴ አሜን ለምድር መንፈሳዊ ማን ነው ክብር ለኢየሱስ ይሁን ያው ጨርቅ ወሰደው ይላል ዮርዳኖስን በአይኔ አይቻለሁ ትልቅ ባህር ነው አንስቶ መታው ይላል እና ተከፈለ ይላል ምንድነው የከፈለው በዛ መጎናጸፊያ ወይም ጨርቅ ላይ ያለ የእግዚአብሔር ቅባት ውሃውን ወደ ደረቅ መሬት ለወጠው ሚራክል ካን ሃፕን እግዚአብሔር አምላክ ተአምራት ሊያደርግ ወይም ተአምራት ሊሆን ይችላል በምን ብትሉ የእግዚአብሔር መንፈስ በሚጠራበት በማንኛውም ነገር ላይ አንድ ሰው አጠገባችሁ ያለውን ሰው ሃይማኖተኛ አትሁን በሉት ብዙ ምስክርነቶች ልንነግርን እንችላለን በሉት እግዚአብሔር አምላክ መገናኛ ሆኖ በሚሰጠው ነገር መንፈሱን ሊገልጥ ይችላል አሜን ነው እስኪ አንድ ሰው አሜን ይበል የተዘጋጀ ሰው አለ ምናልባት አንድ ሰው ከዚህ መካከል ጠራና እጅ ላይ ያለውን ነገር የእግዚአብሔርን እሳት ተጠራበታለው ይዘት ይዳለ እሱ ቤት ገባ ማለት እዛ አካባቢ ያለ ማና ኡራ ዲያ ቫሺያ ካፑራ ዲያ ማሳ አንድ ሰው ጮሆ አሜን ያላችሁ አማኞችን ከመናገር በላይ በጣም የሚያደክመው ነገር ተጨቃጫቂ ሃይማኖተኞችን ለማሳመን መሞከር ሚገርማችሁ ነገር እግዚአብሔር አምላክ ኃይሉ እንዲገለጥ በተፈለገበት ነገር ላይ ይገለጣል
እኛ ያልነው ጫርቅ ስሙኝ ጫርቅ ይፈውሳል አላልንም በጫርቁ ላይ የሚጠራው የእግዚአብሔር ቅባት ሰው ይፈውሳል ነው ያልነው ውሃ ይፈውሳል አላልንም ውሃው ላይ የሚጠራው የእግዚአብሔር ቅባት ይፈውሳል ያል ጫው ይፈውሳል አላልንም በደም ስሙ አላልንም ጫው ላይ የሚመጣው የእግዚአብሔር ቅባት መራራ ነገርን ከቤት ያጠፋል ያል ይሄ የእግዚአብሔር ቃል ነው እግዚአብሔር በጫው ሲሰራ አይተናል ያንድ ሰው ሳይሆን የምድር የኢያሪኮ ከተማ ነች ኢያሪኮ ከተማ ነች እንደው ካንዳንድ ከኢትዮጵያ ካሉ ከተማዎች ሰፊ ከተማ ነች እኔ እጃ ይቻታለሁ ኢያሪኮ ከተማ ኢያሪኮ ከተማ ህዝብ አላት ሰው አላት ግን የሚገርመው ነገር በቃ ምድሪቱ መልካል ውሃው ግን መራራ ነች አሉ በቃ ውሃው አይመችም ነበር ያንድ ሰው ቤት ሳይሆን የምድር ችግር የተፈታው በጫው ነው ጫው አይደለም የፈወሰው የእግዚአብሔር መንፈስ ዳይሬክት አርጎት ነብዩ ኤልሳ የእግዚአብሔርን ቅባት ጫው ላይ ጠርቶ ነበርና ውሃው ላይ በእንስራ ጣለው ከዛን ቀን ጀምሮ እስከ ዛሬ ድረስ እኔ የኢያሪኮን ውሃ ጠጣሁት መራራ አይደለም አሜን በሉ እኔ ወላችሁ ወደ ኢያሪኮ ማቹ ክላ ሃይፋ የምትባል ከተማ አለች የቀያፋ ከተማ ቀያፋ ታቃላችሁ መጻፍ ላይ አላችሁ አዎ እነሱ ሃይፋ ነው የሚሉት ወደ ታች ይወረዳችሁ ስታሉ ልክ ኢያሪኮ ለትገቡ ስትል በስተቀኝ ነው በስተግራ አይዶን ይመበል አይ ሚን ወደዛ ስትሄዱ በስተቀኝ ነው የሙት ባህር ይባላል ሙአባውያኖች በዛ ጋር የሰፈሩበት እሱም በመጻፍ ነው እናንተ ያያችሁ እኔ በአካል እጃ ይቻል ያ ይሄ የሙት ባህር ይባለው ውስጥ መንሳፈፍ ትችላላችሁ ምንም አይነት ነገር ስለሌለው ምንም አይነት ነፍስ ያለው ነገር አይኖርም እዛ ውስጥ ኢያሪኮ ለትደርሱ ስትሉ ነው ምናልባት ውሃው ከዛ ጋር ተገናኝቶ እንደሆነ ነፍስ የለውም ውሃው ኤልሳን የፈወሰው አሁን ግን ይጣጣል አሳ ብትከቱ ይኖርበታል ሰው ይጣጣዋል በምንድን ያረገው እባክ ንገረኝ ጮህና አይሰማኝ አየ የሚደረገው ሁሉ የሚደረገው የእግዚአብሔር ቃል የሚለው ነው እዚህ አንድ ሰው አሜን አለ እያልኩ ያለሁት ምንድነው እግዚአብሔር አምላክ መንፈሱ ለሆነ በረከት በተጠራበት ቦታ ላይ ማንኛውን ነገር ይሰራል ስል መንገድ አናወጣለትም አንድ ሰው አሜን ይበል ሌላ ጊዜ አስተምራለሁ ነገር ግን ዛሬ ስለ ዘይት እናገራለሁ የወይራ ዘይት አንዳንድ ቦታ ለምግብነት ይጠቀሙበት ይሆናል ግን most of ብዙ ጊዜ ግን ለምግብነት የምንጠቀምበት ነገር አይደለም እግዚአብሔር አምላክ ለመንፈስ ዓለም የሚለይ ቁስ አርጎታል ይስማል ለመንፈሳዊ ዓለምና አሰራር የሚለይ ቁስ አርጎታል ወይም የሚለይ አንድ ነገር አድርጎታል እግዚአብሔር አምላክ በብሉይ ኪዳን ዘመን በዘይት ብዙ ነገሮችን አድርጓል ዘይት የእግዚአብሔር መንፈስ ምሳሌ ሆኖ ዘይት በእግዚአብሔር መንፈስ ምሳሌ ተደርጎ በእግዚአብሔር ህዝቦች መካከል ብዙ ነገር ሲደረግ ሲያረግና ያለ ለምሳሌ እስራኤል ውስጥ ያለ ንጉስ ሁሉ የሚሾመው በዘይት ከፈሰሰበት በኋላ የሚገርመው ነገር ዳዊት አይንጋዴ የምትባል ሸለቆ አለች እዛ እስራኤል እሷንም በአካል አይቻለሁ አይንጋዴ ሸለቆ ትዚላችሁ እንደሆነ መጽሐፍ ቅዱስ የምታነቡ ሰዎች ወይም የምታቁ ሰዎች አይንጋዴ ሳኦል ዳዊትን ባሳደደው ጊዜ የተደበቀበት ዋሻ ሸለቆ አይንጋዴ ሸለቆ እና አይንጋዴ ሸለቆን 45 ደቂቃ ነው ወደ ላይ የምትወጡት ምናልባትም ከዛም በላይ አስተካክለውት ነው እንጂ መንገዱን እና እዛ ውስጥ ፋውንቴን አለ በቀነ ጎሬ አለ እንደኛ እዚህ ጅብ ጎሬ እንደምንለው መደበቂያ ነው ሳኦል ስለ ንግስናው በጣም ስለሰጋ ዳዊትን ለማባረር እዛ ሸለቆ ውስጥ ንጉስ ሆኖ እዛ ሸለቆ ውስጥ ሁሉ ሄዶ ነበረ አንዳንድ ጊዜ የሆነ ነገር መራራነት የገባበት ሰው ለመግደል እስከየትኛውም ቦታ ድረስ ሊደርስ ይችላል እንዴ ብዬ ለዛውም ንጉስ ብዬ ያልኩት የአይንጋዴ ሸለቆን በአይኔ ሄጄ ካየሁ በኋላ ዳዊት ግን ከአይንጋዴ ሸለቆ ሲወጣ ይዘው ቀቡት ይላል ይቀቡት ግን በመንድን ነው ብላችሁ ብትሉኝ በዘይት ነው የተቀባው 3 ጊዜ ቀብተውታል ዳዊትን ከዛስ በጽዮን ላይ ንጉስ እንዲሆን ቀቡት ይላል ከዛስ በእስራኤል ሁሉ ላይ ንጉስ እንዲሆን እንደገና ደግሞ ዘይት አፍስሰው ቀቡት ይላል
የኦርዲኔሽን ወይም የሹመት ምሳሌ ነው። ሹመት መንፈሳዊ ዓለም ላይ ያለ ሹመት። ይሄውም ነብይነት ሊሆን ይችላል፣ ወንጌላዊነት ሊሆን ይችላል፣ ፓስተርነት ሊሆን ይችላል፣ ንግስና ሊሆን ይችላል። በመንፈስ ዓለም ዘይት አፍስሶ የተጸለየለት ሰው ሹመቱ ሰማይ ራይት ያረግለታል። ለምሳሌ አንድን ሰው ለሚሊየነርነት መቀባት ይችላል። አሁን ሰውየው ባዶ ነው፣ ምንም የለውም፣ አፈር በቃ በቃ ላይ ተጣጭ ያለን ዜሮ የሆነውን ሰው እግዚአብሔር አምላክ ዳይሬክት አድርጎ እኔ በአኖይንቲንግ ሆነ ፕሮስፔሪቲ በላይ ላይ እንዲመጣ ዘይት አፍስሼ ከጸለይኩ የእግዚአብሔር መንፈስ ከዛ ከድህነት አንተን አውጥቶ ወደ ሚሊየነርነት ያስገባሃል። ለምን ብትለኝ እግዚአብሔር አምላክ በዘይት በሚደረግ ቅባት አንድን ሰው ስፍራውን ይቀይርለታል። ሳውልን እግዚአብሔር ሲያገኘው በሳሙኤል አማካኝነት ለንግስና በእስራኤል ሁሉ ላይ ንጉስ እንድትሆን ቀባው አለውና ዘይት በላዩ ላይ አፈሰሰ፣ ንግስናው ጸና። ከዛ በኋላ ሳውልን ብታዩ ማንም የሚጠሉት እያሉ ይሄ እንዴት ንጉስ ይሆናል ብለው እያሉ እሱ ግን እስራኤልን ሲመራ ነበረ። ለምን? እላዩ ላይ ከፈሰሰው ነገር የተነሳ። አንድ ሰው አሜን አላለም? ሁለት ነገሮች ነው ዛሬ ባጭሩ ለመናገር የምፈልገው። አንደኛው ለሹመት፣ አንደኛው የትኛው መርገም በሽታ እንዲሰበር እግዚአብሔር አምላክ ቅባት በላይህ ላይ ያደርጋል፣ ዘይት በላይህ ላይ ያፈሳል። የሚያምን ሰው ጮሆ አሜን ይበል። እግዚአብሔር ከፍ እንዲያደርገው የሚፈልገው ማን ነው? አይ ካን አኖይንት፣ አይ ፕሮፌሳይ፣ ትንቢት እናገራለሁ፣ እና አይ አኖይንት እቀባለሁ። ከዛ ጊዜ ጀምሮ የተናገርኩበት ያ ያፌ ቃል ሰማይ እንደተናገረ እግዚአብሔር አምላክ በሆነ ከፍታ ላይ አንተን ወይ አንቺን ያስቀምጣል። አሜን አላለም አንድ ሰው? ሲምቦሊካል ነው። መንፈስ ዓለም እንደተባለው እንደተነገረው በመጽሐፍ እውነት እንደተገለጠው እንደዛው ይሰራል። እስኪ አንድ ሰው ጮሆ ይሰራል ይበል። ይሰማል? ምን ይላል? ምን ይላል? ይሰራል። ዛሬ አንድን ሰው ሕያው እግዚአብሔር ይህንን ያዘጋጀሁት ለዚህ ነው። ለማን እንደሆነ አላውቅም፣ ብቻ ኢትስ ጀስት አ ድሮፕ። አንድ ሁለት ሶስት ጊዜ ላይ ላይ ያደርጋለሁ። ትንቢቱን ከነገርኩ በኋላ ከዛን ሰዓት ጀምሮ ወደ ተነገረው ብቻ አሜን። ክብር ለጌታ ይሁን። አሜን። አየህ፣ አንዳንድ ሰው በጣም ሲያሳዝነኝ፣ ልቤ ለዛ ሰው ሲያልቅ አይ ዲሳይድ ቱ ፕሬ ዊዝ አን አኖይንቲንግ ኦይል። ለዛ ሰው በዘይት ለመጸለይ ወስናለሁ። በዘይት ከጸለይኩ እንደተባለው እንደዛ ትሆናል። ደግሞ እኔ የምፈልገው የፈራረሰ ሰው፣ ችግር ያለበት ሰው። ለምን? ለምስክርነት በደንብ እንዲመች። አንድ ሰው ይሄ መንፈስ ይምጣብኝ የሚል ሰው አለ እዚህ ውስጥ? ይሄ መንፈስ ያገኘኝ የሚል አለ እዚህ ውስጥ? ይሄ መንፈስ ያገኘኝ የሚል አለ ወይ? እዚህ ጋር አለ ወይ? በናዝሬቱ ጌታ በኢየሱስም ዛሬ ትቀበላላችሁ። እግዚአብሔር አምላክ በቀደመው ኪዳን ሰዎችን ዘይት እያፈሰሰ ወደ ሹመታቸው ወደ ከፍታቸው ያስገባል። ያልተቀባ ተሾሞ እንደማያውቅ ልክ እንደዛው ከተቀባ በኋላ ዙፋኑም ሹመቱም ሰማይ ራይት ይሰጠዋል። እስኪ አንድ መጽሐፍ ላይ ላንብብልህ፣ የሳሙኤል መጽሐፍን ላንብብልህ እና ይህንን ብዬ አንደኛ እግዚአብሔር በዘይት ለምን ይቀባል ካልከኝ፣ ለሹመት ለብልጽግና ሊሆን ይችላል፣ ለንግስና ሊሆን፣ ለአለቅነት ሊሆን ይችላል፣ ለጥርመሳ ሊሆን ይችላል። አንተን ከዚህ ጋር አንስቶ እዚህ ጋር ለማስቀመጥ መጀመሪያ ቀባሃለሁ እንዳልኩ ትቀየራለህ። ማን ነው የሚፈልገው ይህን ሰው? አሃሃ እግዚአብሔር በዘይት የሚቀባው አንደኛ ለምንድ ነው? ለሹመት። ሀብታም መሆን ሹመት ነው ታውቃላችሁ? ምክንያቱም መጀመሪያ ካልሆንክ የሆነ ነገር እየሆንክ ከሆነ እግዚአብሔር ከሆነ ነገር አውጥቶ የሆነ ነው ውስጥ አሜን አላለም? አንድ ሰው አሜን ይበል። ስማኝ፣ እዚህ ውስጥ ያላችሁ
ሀብታም መሆን በጣም ቀላል ነው ደግሞ በጣም ቀላል አይደለም ለገባው ሰው ግን በጣም ቀላል ነው ሰው ስለቆፈረ ስለዘራ እስከሚደክመው ስለሰራ ብቻ ሀብታም መሆን የሚችል ይመስለዋል አይደለም እዚህ ውስጥ ርግጠኛ ነኝ በጠራ እየለፋ እየለፋ ወደ ላይ ሳይሆን ወደ ታች መሄድ ብዙ ሊወጣ ይችላል እውነት ውሸት የትጋት ውጤት ጥሩ ነው መትጋት ጥሩ ነው ትጋታችሁ እንዳትቀንሱ ቀጥሉ ነገር ግን የሚረዳችሁ ከመለኮት ዓለም የሚመጣ ቅባት ካለ ከሆነ ነገር ወደ ሆነ ነገር መግባታችሁ አይቀር አንድ ሰው አሜን ይላል አየህ ብልጽግና ወይም ሀብት ወይም በተተረፈረፈ የበረከት ዓለም ውስጥ ለመኖር እግዚአብሔር አምላክ የሚያስገባ ቴሪቶሪ ወይም ግዛት ባይኖር ኖሮ ሁላችንም አንድ አይነት ኑሮን ኖር ነበር ግን አለ እግዚአብሔር አምላክ የረዳው ሰው አንስቶ ያስገባዋል አሜን ዛሬ አንድ ሰው እስቲ ስፍራዬን እቀይራለሁ ይበል እስቲ መቀየር የሚፈልግ የለም እንዴ አላየውም መቀየር የሚፈልግ የለም እንዴ በናዝሬቱ ጌታ በኢየሱስም ሽፍት ታረጋላችሁ አሜን ለምሳሌ ስሙኝ አንዳንድ ዘማሪዎች አይታችሁ በጣም ድምጻቸው የመጨረሻ መረዋ ነው የሚባለው በእኛ ሁሉ ነገር አለ ግን ከነሱ እንደሚሻል የማይታወቅ ሰው እንኳን እላይን ያለው እነሱ ታች ለራሳቸው ይገረማል አየ አንድ ከፍታ ዝም ብለህ የምትገባበት ዓለም አይደለም የሚያስገባህ ያስፈልጋል ዛሬ ላይ አንድን ሰው አቅም ያላችሁ ከአቅም በታች ያላችሁ አይ አኖይንት ዩ እግዚአብሔር ወደ ሆነ ዓለም ያሻግራችኋል አንድ ሰው ጮሆ ስፍራዬ ይቀየራል በለኝ አይ ዝም ብሎ የሚሳካለት ይመስለዋል አንድ ሰው ለዚህ ነው እኮ የኛ ዓለም ሰው እዚህ ጋር ሱቅ አርገ በደንብ ስትሸጥ ካየ አካባቢ ሁሉ ከሆነ 3 ወይ 4 ወር በኋላ ሱቅ ይውላል ምን መስሎት መሰለ እንደዚህኛው የሚሆንለት እውነት አይደለም ሱቅ ከተከፈ ሱቅ አየ በሰው ስኬት አይቶ ኦኬ እኔም በሰራ ይላል እንደሱ አይደለም እግዚአብሔር አምላክ የሚያስገባህ ዓለም አለ እሱ ደግሞ ዝም ብላ አረምት ገባ በቅባት ነው የምትገባው እኔ ቀባለሁ አንድ ሰው ዛሬ ከድነት ያመልጣል ወደ ስኬት ያልፋል ወደ ክብር ያልፋል ወደ ከፍታ ይገባል አንድ ሰው ጮህ ወሰድኩ ይበል ባክ በኢየሱስ ስም ተወስዳላችሁ እስቲ በቃ አጠገብ ያለው ሰው ነካርግና ትገባለህ በለው እስቲ ስፍራ ትቀይራለህ እመነኝ እግዚአብሔር አምላክ ስፍራን ያስቀይራል በለው ለዚህ ነው እግዚአብሔር ቃል የሚናገረው ታመኑ ይላል ታመኑ አየ መታመነህ በእግዚአብሔር ኃይል ላይ መሆን አለበት እርግጠኛ ትሆናለህ ያኔ ለምን ያለህበት ቦታ ሳይመችህ በመኞት እንድትቀራ አይፈልግም እግዚአብሔር አምላክ ከገባ አሁን እንኳን የነገርኳችሁ እውነት የገባችሁ ሰዎች ህያው እግዚአብሔር ምስክር ነው ቁልፉ እጃችሁ ላይ መጥቷል እምትገባበት መንገድ ገብቷል ትመጣና ቀባኝ ትላለህ እግዚአብሔር ለምትፈልገው ነገር ይቀባሃል ታዋቂ ለመሆን ቅባት አለ እኔ አሜናችሁ ልክ አይደለም አይ ታዋቂ የሚያደርግ ቅባት አለ ይሰማል ወይ ምንም ያረግ ኦኬ እኔ ይወላጅ ያለ እግዚአብሔር ቃል የምናገረው ምንም ነገር የለም ጉባኤ ላይ እግዚአብሔር እንደዚህ ያለው ዳዊት አለው በምድር ላይ ካሉ ታላላቅ ስሞች ተርታ ስምህን አደርጋለሁ አለው የማንን ያንተን ዳዊት እግዚአብሔር አምላክ ሲናገረው ያኔ ማን ነበር ካልከኝ ዳዊት እረኛ ነበር ዳዊት እዛ ገበሬ ነበር ሰው አየው እግዚአብሔር አምላክ ታዋቂ የሚያረጋውን ቅባት ሲያመጣ ዳዊት ዙፋን ላይ ተቀምጦ አገኘ አየ ዝም ብለህ የምትገባበት አረም እግዚአብሔር አንሶ የሚያስገባ ነው አንድ ሰው እሰራለሁ በዚህ ገባ አሁንም ግን ያው ነኝ ያው ነው አመት ሆኖ ታዲያ እኔ ግን ዛሬ ለአንድ ሰው ቅባት እናገራለሁ እዚህ ጋር ይሻለኛል አንድ ሰው ግድ የለም አንድ ሰው እንደዚህ ተሻግሮ ሲያልፋየው ወደ ሆነ ሹመስት ከባየው ወደ ሆነ ክብር ስታልፋየው እግዚአብሔር ስምን በምድር ላይ ከፍ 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 ከፍ
እግዚአብሔር አምላክ ያደርጋል። አሁን ከሰፈር ስትወጣ ሰው ማቀ ልክ እግዚአብሔር ሲያከብርሽ ልክ ከቤት ስትወጣ ወጣ ይባላል። ከዛስ በዚህ ጋር አለፈ ይባላል። እሷ ኮ በዚህ ጋር ቀድም አለፈች። ወሪያቸው ሁሉ ስላንቺ ስላንተ ይሆናል። ለምን? እግዚአብሔር ወደ ሆነ ነገር ሺፍት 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 ያረጋል። በኢየሱስ ክርስቶስም ሺፍት ያረጋል። የሚያደርግህ ግን የሚያደርግህ ላይ ሲመጣ ነው ወንድሜ። እስጆችን አንሰና አባ በልስ ለሚፈልገው ከፍታ ቀባኝ በል። ለሚፈልገው ከፍታ ቀባኝ በል። Something different. Look. ስሙኝ። ለምሳሌ የኛ መሳሪያ የሚጫወቷል አንዱ ሊድ የሚመጣ በኢትዮጵያ ውስጥ እስቲ እንዳል ተመዝገቡ ቢባል ምናልባት 50 ሺህ ምናምን ሰው ሊመዘገብ ይችላል። ግን 50 ሺህም የሚታወቁት ሊድ በመምታት ነው። የሆነ ሰው ግን ያ ነገር ያገኘው ሰው ከ50 ሺዎቹ ትንሽ ከፍ ሲል ታይዋል። በቃ እሱ መጥቶ በገናውን ካልደረደረው ታስብላል። ለምን ሲመጣብ ነው? እንዴት ካልከኝ የእግዚአብሔር ቃል ሲናገር ሳውል በምድር ካሉ ከለዳውያኖች ከጠንቋዮች ብዙ የእግዚአብሔር ሰዎች ነቢያቶች ሁሉ ምናምን ባሉበት ቦታ ባለ በገና ፈልጋለሁ I feel rest when I hear that song ሲል የሆነ የሚሰማኝ ነገር አለ ያንን ስሰማ አለ። ከዛስ እሰይ ቤት ነው ያሉ ተባለ። አየ ይለያል። ብዙ አሉ እኮ የሚለይ መንፈስ ይመጣባል። ተቃበሉ። አሜን። አየ ሊድ ይመታል ሲባል ያም ይመታል ያም ይመታል ያም ይመታል ያም ይመታል ሁሉም ይመታሉ። አንተ ስትመታ ግን የሆነ ነገር ይሆናል። እን እነ ነው ያወራው ያለው እ የተመሳሳይ መንፈስ ተመሳሳይ የሚያረግ አይ ዝማሬውም እንደዛ ነው፣ ንግዱም እንደዛ ነው፣ ስራውም እንደዛ ነው፣ ሩጫው ማንኛውም ነገር ሰብረህ መውጣት ከፈለክ የሚያወጣ አለ። አንድ ሰው ጆቹን አባ በልስ ለሚፈልገው ከፍታ ቀባኝ በልስቲ አለበለዚያ ለሊቱን ሙሉ ችሎታዬን አዳብራለሁ ያልክ ስትለው ያው ነው ከሚመቱት አንዱ ነው የምትሆን፣ ከሚጫወቱት አንዱ፣ ከሚዘምሩት አንዱ፣ ከሚሰብኩት አንዱ፣ እንትን ከሚሉት አንዱ አንዱ ነው የምትሆን። አንዱ መባላል ወጣለው የሚል ሰው አለ እዚህ ውስጥ ከፍላለው የሚለው ሽፍት አረጋለሁ የሚል ሰው አንተ አይደለም። የሚያረጋው እላይህ ላይ ዛሬ ይመጣል። የሚያረጋው እላይሽ ላይ ዛሬ ይመጣል። ወንድሜ የሚያረጋው ዛሬ እላይህ ላይ ይመጣል። ገዢ ሲያረጋችሁ አያለው ዛሬ። አንድ ሰው ሲሰበርለት አያለው ዛሬ። ከፍ ብሎ ሲውለበለብ አያለው ዛሬ። አንድ ሰው ተቀብያለ ይበል ሆነ በኢየሱስ ዳዊት በረኝነት ይያለ ከቤቱ ውስጥ ካሉ ልጆች ቁጥር ውስጥ ገብቶ አባቱ እንኳን ትዝታ እንደሌለው መታቁት። ሳሙኤል ቤት ገብቶ እግዚአብሔር የሚቀበው ሰው አንተ ቤት ነውና ልጆችን ደርድር ሲባል ሁሉንም አቀርቦ ሌላ የለም ሲል የለማል እርግጠኛ ነህ ሲል እንት ነው ዛ ከብት እየተበጋ እንዳለ ሁሉ ትከቻቸው ሰፋ ሚል ሚያቀም ያላቸው ደርድሮ ኮ ነው እንዲምለው የተረሳ ሰው ነው። ስሙኝ የተረሳ ሰው የተረሳችሁ አላችሁ እዚህ ውስጥ እያልከ የተረሳ ሰው እንኳን በጎረቤት እንኳን በሌሎች በራሱ አባት የተረሳ ሰው የኔ ያለው ሲባል እዛ እንትን ነው። ሳሙኤል ደግሞ ምን ቢል ጥሩ ነው አምጣው እሱ ሳይመጣ አንረፍቅምና ልካ አስጠራው። ይኸውልሽ ዛሬ እለህለህ ሲመጣ አንተን ከገባህበት ሸለቆ ውስጥ የሚጠራ የሚያስጠራ እባክህ ቅባት ያገኛል። አሜን ካልኩ ሰድና አሜን በል።
እስኪ አንድ ሰው ጮሆ እጠራሎ ይበል። እስኪ እጠራሎ በለኝ። አሁን ሰው ቢያስተውስ ምንም ትርጉም የለውም። ያው አባቱ ያስተውሳቸው ሰዎች ቆሙኮ ቆሙ ሰፋ ሰፋ ብለው ሲቆሙ ወደዛ አርገው ይላል እግዚአብሔር። ንቀዋለው ነው ለዛው የሚለው ምዘዘ ናኩት ደሚለው ዘር ዴ ጨረሰ እግዚአብሔር ወያል እንዴ ሂድ እሰይ ቤት መቀበዋል አልከኝ መጣው ሁሉንም ንቀዋለው ዞር ብለው አልከ ማንንም ይቀበው አለ ሌላ እሰይን ሲጠይቀው ልጅ አለ የለኝም እኔ ማንንም የለም እርግጠኛ ነህ አለ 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 ግን እሱኮ የሁሉ ታናሽ ነውና እዛ እንትን ማሳ ነው ያለው እየተበቀ ነው እዛ ለካስጠራው ሲመጣ ይላል ማያ ዳቡራ ሺያ ካታፑራ ዲያል አለ ሲመጣ ሳሙኤል ገና when he look at him እንደዚህ ሲያየው የምፈልገው እርሱን ነውና ቀባዋል ነገር ግን አሁን ፖይንቱን ልንገራችሁ ነገር ግን እግዚአብሔር ቢፈልገው እንኳን ዝም ብሎ ንጉስ ተሆናል አላየውም ለሲ ነው ይላችሁ ፕሊስ ዶንት ቢ ሪሊጂየስ ሃይማኖተኛ አትሁኑ እግዚአብሔር ለአንድ ነገር ካጫችሁ ላጫችሁ ጉዳይ አኖይንት ማረግ አለበት መቀባት አለበት ይስማሃል ታዋቂ ዘማሪ አረግሻለሁ ካለ ለዛ ጉዳይ መቀባት አለብሽ ታዋቂ ነጋዴ ያድርጋለሁ ካለ ለዛ ምክንያት መቀባት አለበት ታዋቂ ሚሊየነር ኢንቨስተር አረጋለሁ ለዛ ጉዳይ መቀባት አለበት የምድር መሪ አረጋለሁ ለዛ ጉዳይ መቀባት አለበት አገልጋይ አረጋለሁ ለዛ ጉዳይ መቀባት አለበት እና ስትለይ ኦኬ እናንብበው መጽሐፉ እግዚአብሔር ቃል ሲናገር አንደኛ ሳሙኤል ምዕራፍ 16 ቁጭ በሉ ቁጥር 13 ላይ ሳሙኤል ዘይት ይዟል ከተናገረው በኋላ ነው ተጠራ በኋላ ከመጣ በኋላ ዘይት ይዟል ስትሉ ምዕራፍ 16 ቁጥር 13 ላይ ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው ኦኬ ቀባው አዎ እና ምን ሆነ ስሙ የእግዚአብሔር መንፈስ ከዚያን ቀን ጀምሮ አየኔ እንደዚህ ያረጋለው አይደል ከዚህ ቀን ጀምሮ ከዚያን ቀን ጀምሮ ይልና የእግዚአብሔር መንፈስ በኃይል መጣበት ይላል not before ከዚያን ቀን በፊት አልነበረም the moment he received the anointing ቅባቱ ላይው ላይ ሲፈስ ከዚያን ቀን ጀምሮ ተለይቷል ጉዳዩ ከዚያን ቀን ጀምሮ የእግዚአብሔር መንፈስ በኃይል መጣበት መቼ ከዚያን ቀን ጀምሮ መቼ ከዚያን ቀን ጀምሮ ያ ቀን ይሄ ነው ላንቺ ላንተ ያ ቀን ይሄ ነው ከዚያን ቀን ጀምሮ ፕሊስ ሰክሰስ በጥረት አትፈልጉ በጥረት በችሎታ አትፈልጉ ስኬት በምንም ይሁን በልባችሁ ላይ በተተከለው አንድ አጀንዳ ስኬትን በዋጣችሁ ለማድረግ አትፈልጉ አሮንቹ ቢሊቭ ለምን አታምኑ አይ አኖይንት አንድ ሰው አኖይንት አረጋለሁ ከዚያን ቀን ጀምሮ ይከፈታል ከዚያን ቀን ጀምሮ ይከፈታል ወደ ከፍታ መቼ ማን እንቅባት ይፈልግ አይ መታገል ከፈለክ ችግር የለም ታገል ነጭ ሽበት እስክታወጣ ድረስ ታገል ችግር የለም እግዚአብሔር ግን አቀረበ የሆነ ነገር ከፈለክ if you want okay አባ ቀባይ ማን እንደዚህ ይል ተናገር
ተናገር ተናገሪ ተናገሮ ተናገር ተናገር ባከ አይሰማም የእግዚአብሔር ሴት እየመሰከረችልኝ መጣች። ባለፈው ልጄ ሬሳ ሆኖ ደረቀብኛለች አንድ ሴት አለች መስክርነት ደረቀ። ከዛ አባቷ ተዚ ሲላት ከነቢይ ደረሰ ጋር የመጣ አኖይንቲንግ ኦይል አለ። አሃ እሺ እሱን አምጣልኝ። ኦልሬዲ ሊገንዙት ሊሞት ነው ሞቷል ኦልሬዲ ሊገንዙት ተዘጋጅቷል። ያንን ዘይት ሳረገው ኢሚዲየትሊ ነቃ አለች ተነሳ አለች። የሞተ ሰው አንድ ሰው አሜን ይላል። እኔ ያልገበው ካለ ዝም ነው ማለት ያለበት። እንደዚህና እንደዛ የሚባል ነገር የለም። እግዚአብሔር በወይራ ዘይት ወይም በኦይል ይገለጣል። ዳትስ ስክሪፕቸራል መጽሐፍ ቅዱሳዊ ነው። አሜን አላለም አንድ ሰው? እስቲ አንድ ሰው ጮሆ ከዚያን ቀን ጀምሮ ይበላል። ጮክ በሉና ተናገሩ። ይኸውላችሁ ብዙ መንገድ የተጠቀማችሁ ምን አለ ከዚህ ቀን ጀምሮ ቢሆን ያ ቀን ይሄ ቢሆን ምን አለ ላንቺ? ያ ቀን ወንድሜ ያ ቀን ምን አለ ይሄ ቢሆን? ያ ቀን ይሄ ቢሆን ምን አለበት ነው ያልኩ። አይሰማም? ያ ቀን ይሄ ቢሆንስ? ከዚያን ቀን ጀምሮ በሉ እስቲ የእግዚአብሔር መንፈስ በኃይል መጣበት። የሚገርም ነው። ምን ሲያረግ አፈሰሰበት? መጀመሪያ ፕሮፌሲ ስሙኝ፣ አፕሊፍት የሚያረጉ ከሆነ ቦታ ወደ ሆነ ቦታ እንድትቀየር የሚናገሩ ማንኛውም ትንቢቶች ዘይት ይፈልጋሉ። ዳዊትን ሳሙኤል በእስራኤል ሁሉ ላይ ንጉስ አርጎሃል ብሎ ትንቢት ነግሮት ቢሄድ ኖሮ እኛም ዛሬ ሽንል ነበር። ግን ፕሮፌሳ ያረጋበትና በወንድሞቹ መካከል ዘይት አፈሰሰበት ይላል። ከዛ ትንቢት ነገረው አይልም። ከዛን ቀን ጀምሮ የእግዚአብሔር መንፈስ በኃይል ሷይ ፕሮፌሳይ ለአንድ ሰው ትንቢት እናገራለሁ። ከዛ በዘይት አጸናልሃለሁ። ከዛ እንደተባልከው እንደዛው ትሆናል። የሆነ ነገር ጉባኤ ውስጥ አለ። የሆነ ነገር ውሰዱ፣ እስቲ ውሰዱ፣ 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 በኢየሱስ ስም ውሰዱ። ተቀበሉ፣ ተቀበሉ፣ ተቀበሉ። ወሰድኩ፣ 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 ወሰድኩ። በኢየሱስ ክርስቶስ ስም እግዚአብሔር አምላክ በሕይወታችሁ ላይ ይመጣል። ዛ አንድ ሰው ጮሆ ለምን አሜን? አቤት አሜን። ቼ ጀምሮ እስኪ እጆቻችሁንስ አባ በሉት። ያ ቀን ይሆንልኝ በሉ። ያ ቀን በሉ ይሄ ይሆን ለኔ በሉ። ያ ቀን እቺ ትሆን ስፍራ የምቀይርበት ሽፍት የማደርግበት ቀን ይሄ ይሆን። አንዳንዶቻችሁ ከላያችሁ ላይ የሚሰበር ነገር አለ። ከላያችሁ ላይ የሚመታ ነገር አለ። እግዚአብሔር አምላክ ይቀባችኋል። ከዚያን ቀን ጀምሮ የእግዚአብሔር መንፈስ በኃይል ይመጣባችኋል። እስኪ አንድ ሰው ለሹመት ይበለኝ እስቲ እቀባለሁ በሉ።
እግዚአብሔር በሰው ላይ ይሾማል በስራ ላይ ይሾማል በሆነ በሆነ ሞያ ላይ ይሾማል በሀብት ላይ ይሾማል እግዚአብሔር ሹመቱ ብዙ ሁሉም ግን ምን እንደሚባለው ሹመት ከተሾምክ በኋላ ንግድ መነገድና በራስ ጥረት በራስ ሂሳብ ካልኩሌሽን ንግድ መነገድ በጣም የተለያየ ነገሮች ናቸው እኔ ዛሬ አንድን ሰው እቀባለሁ ያ ሰው እኔ ነኝ የሚል ሰው አሜን ይበል ከተቀባሽ ሰዓት ጀምሮ እግዚአብሔር አምላክ በሀብት ቢሆን ሚሊየነር የሚያርግ እግዚአብሔር ቅባት ላይሽ ላይ መጥቷል በስራ ቢሆን ከሰው መካከል በሞገስ ሰብሮ የሚያወጣ ቅባት ላይ ላይ ይመጣል በአገልግሎት ቢሆን ከሰው መካከል ሰብሮ ለይቶ የሚያወጣ ቅባት ላይ ላይ ይመጣል ሲከፍላለው የሚል ሰው እዚህ ውስጥ አንድ ሰው ጮሆ ከፍላለው ይበል ባካችሁ ከፍ ማለት የሚፈልጋለ እግዚአብሔር አምላክ ዛሬ ይሄን ቅባት በላያችሁ ላይ ያመጣ ይስማል ይስማል ሁለተኛ በሉ ሁለተኛ በሉ አንደኛ የወይራ ዘይት ከፕሮፌሲ በኋላ የሹመት ማጽኛ ነው አለን ሁለተኛው ደግሞ ፈውስ መቀበያ ነው ማርቆስ ምራፍ 6 ቁጥር 13 ላይ እንደዚህ ይላል This is biblical. ማርቆስ ምራፍ 6 ቁጥር 13 ላይ ብዙ ድውዮችንም ዘይት እየቀቡ ፈወሷቸው ዘይት የወይራ ዘይት አንድ ዘይት ነው የታመመ ሰው አለ እዚህ ዘይት እየቀባው እጸልይልሃለሁ አሜን ፈውስህን ተቀበላለሁ አሜን በሉ አሜን ለምሳሌ አንድ ነገር ልንገራችሁ ሰው ያልገባው ለምድሮ ታዲያ ይዘው የሚሄዱ የሚሰጣቸው ሚሉ አንዳንድ ጥያቄ የሚጠይቁ ሰዎች አሉ ግን ይሄንን ይዘህ እንድትሄድ እዚህ የሚሰጥ ለምንድን ነው ካልከኝ ይሄ ፕሮግራም ሐሙስ ነው ዛሬ ቢቀጥል እሁድ አለ ከዛ የሚቀጥለው ሳምንት ነው የሚኖረው እዚህ የኛ የተቀበው እግዚአብሔር ሰዎች አገልግሎት በእነኚህ ጊዜዎች ውስጥ አንተ ለአርጀንት ለአስቸኳይ ጉዳይ በጤና ላይ በሆነ ጉዳይ ላይ ገጥሞ ቢሆን የእግዚአብሔርን ሰውና የዚህን ቤት አገልግሎት ቅባት ልታገኝ በማትችልበት ቦታ ሁሉ ይኸው ይሰራልሃል ሚድናይት ላይ እኩለ ሌሊት ላይ ጎረቤት ጠርተ ማትጠራው አደጋ ቢገጥመ ማጃድሩ ቫሳካ ዲያቮሶ ሪካቮኖ ሾኮፖሮቦሲያባ ትልና ማኑቭሪ ሻኪያፖራ በዛው ሰዓት ታምራት ይሆናል አሜን አልከኝ ወይ? አሜን አልሽኝ ወይ? አሜን ሚል ሰው አለ ወይ? ጎረቤት ጋር ለሆነ ጉዳይ ቢጠራ ይዘት ሄዳለህ። አሜን አሜን። የኛ መሳሪያ በሰማይ የተገለጠ የእግዚአብሔር እውነት የሚገለጥበት እግዚአብሔር በቤተ ክርስቲያን እንደ እግዚአብሔር ቃል የሰጠን አኖይንቲንግ ኦይል ነው። You are free. አሜን አሜን። አንድ ሰው እስቲ ጮሆ ነጻ ይበል እያንዳንዳችሁ እቤታችሁ ቢኖር ጥሩ ነው አሜን ሁሉ ሰው ቢኖር ሪጋናቮስ አፕሪዲያማስ አሜን እዚህ ቤት የእግዚአብሔር ቅባት አለ እንደሚሰራ አምናለሁ ያለካችሁ ያው ቅባት ባለህበት ቤትኛውን ቦታ ትገልጠዋለህ የተዘጋ በር አለ ብሎ የሚያለቅስብሽ ሰው ከመጣሽ እኔ ከፍትልሻለሁ ትያታለሽ አስቸገረሻው እኔ ከፍታለሁ ትያታለሽ እንዴ ስትይ ተንበርከክ ይዚያ ኡሻኒ ካላፑራ ዲያ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተከፍቷል ሂጂ አሁን ሂጂ ትያታለሽ እየዘለለች ትመጣለች ምንድነው እንደ ተናገርሽው ለስንት ጊዜ እንብ ያሉ ሰዎች ይኸው ማን ነው ምስክርነት
ተቀበሉ በኢየሱስ ስም ዛሬ። ሄይ አንተ ቆይ እኔ ግራ የሚገባኝ ነገር አንዳንድ ሰው ጠዋት ሲነሳ ይ ምን ነው እኔ እንዴት እንደሆነ አላቀም የዶሮ አናት ሎሚ ውሃ ንግዜ በር ላይ ገና ጠዋት አየሁ እኔ እንጃ እንደውም ሳላቅ ትንሽ ሳረግጠው አልቀርም እግሬን ይሰማኛል ይላል አትጨነቂ ሹራ ጋቡሳ እነሱ 50 ቀን እንዲ ብለው እንደዛ ብለው የሰሩትን አንቺ እነ ቹ ቹ ቹ ጥረጉና አንሱት ታየ ሰከንድ ባልሞላ ጊዜ ውስጥ አንተ ታፈርሳለህ አንድ ሰው አሜን ይበል እነሱ እኮ ስለሚያምኑ ነው አንቺ ሳትነሺ አምጥተው ውሃና ሎሚ የዶሮ ጭንቅላት አንዳንዱ አይጥ ይጥላል ለምን በሆነ መገናኛ መንገድ ማድረግ የሚፈልጉት ነገር የሚፈጽምላቸው ነገር ነው የሚያረጉት ኡይ ስራ ፈታችሁ ብለሽ አሜን እንደውም እንደዚህ ያረጋውን ከዚህ አካባቢ እንደ ተርባ አባረዋለሁ ካልሽ ከዚህ አካባቢ ርስቱን ብቻሽን ርስቱን ብቻ አንተርሳለ አሜን አንድ ሰው ጮሆ ይሆናል ይበል አንድ ሰው ምናምን የሆነ ነገር ምናምን ሲችግር የለም እኔ አንድ መሳሪያ አለኝ አረ ባክሽ ነው ገላግኝ ምናምን ሲችግር የለም ከቦርሳሽ ውስጥ ሂድ ሆኖላ ምስክርነት ለብዙዎች በብዙ ቦታ በኢየሱስ ስም ይሆናል ከዛሬ ጀምሮ በነገራችን ላይ ይሄንን ኒው አኖይንቲንግ ኦይል ዛሬ ነው እዚህ የተጀመረው ከጸለይኩ በኋላ ብሾፍቱ አልተጀመረም እዚህ ነው የተጀመረው ስመጣ ነው የተከፈተው ዛሬ ምን ሆኖ ሰው እድለኛ ነው እልልታ ያለው ሰው መናፍስት የሚያስቸግራቸው ሰዎች መናፍስቱ ከወጣ በኋላ አይ አፕላይ ወላይ ወላይ ከዛን ቀን ጀምሮ እስቲ አንድ ሰው ጮሆ አጠገብ ያለው ሰው ከዛን ቀን ጀምሮ በሉት የእግዚአብሔር መንፈስ በዳዊት ላይ በኃይል እንደመጣ እንዲሁ ባንቺ ላይ ባንተ ላይ በኃይል ይመጣባል እ ይመጣብኛል ይመጣባል ይመጣባችኋል ሃሌሉያ ስንት ሰው አለው አኖይንቲንግ ኦይል ስንት ሰው ይዟል ዋው ኒው አኖይንቲንግ ኦይል ሄያው እግዚአብሔር ዩአስ ሱፐር በጣም በጣም ታድላችኋል እማገለግለው ጌታዬ መስክርን የዘይቱ ነገር ከማለቁ በፊት ሁላችሁም መስክርነቶቻችሁን ትቀበላላችሁ ሆኗል የሚያምን ሰው ጮሆ ሆኗል ይበል ለአንድ ሰው መልካም ነገር ሲሆን አይቻሉ ዛሬ ሐራባ ሲያካ ቱቪሻ ኪያማንቶ ፖሮ ኮፖ ዲያቫሲያ ማፖ ፖፖ አንደኛ ለሹመት ሁለተኛ ለህመም ለስራት ለአጋንንታዊ ጥቃት ለማናቸውም ነገር እግዚአብሔር አምላክ በዘይት ውስጥ ይገለጣል ዘይት ማይወዱ ሰዎች ይረፉት እኛ ጋር ዘይት አለ በዘይት እንጸልያለን እግዚአብሔር አምላክ ደግሞ ምስክርነቶችን ያበዛል ማንም ሰው ፕሮግራሙ ሐሙስ መጥቶ ሐሙስ እስከሚመጣ ድረስ አይቸገርም ውስጡ ካለው ራሱ ተአምራቱን በእጆቹ ተአምራት ይሰራል እዚህ የሚሰራው ቅባት ሁሉ እዛ ለሱ ይሰራለታል እልልታ ያለው ሰው ለጌታ እልልታ ያምጣ የሚያምን ሰው አሜን ይበላ አሜን አረ አንድ ሰው ጮሆ አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ